ተመልካቾች እንኳን ወደ ስማርቲፋይ ኢትዮጵያ በሰላም መጣችሁ። ዛሬ በግሬድ 11 ኬሚስትሪ ቻፕተር 1 ተገናኝተናል። this video is both for grade 11 ለሚገቡ ማየት ለሚፈልጉ ተማሪዎችም 12ኛ ክፍልም ተመልሰው ሪቫይዝ ለማድረግ ጠቃሚ ቪዲዮ ይሆናል ብዬ አስባለሁ። so ቻፕተር 1 fundamental concepts in chemistry ነው። ዋና ኮንሰፕቶችን ነው የሚነካው። ኬሚስትሪ ምንድነው? ስኮፑ ምን አይነት ነው? ምን ያክል ዋይድ ነው? ምንን ያጠናል? ሳይንቲፊክ ኖቴሽን፣ ሲግኒፊካንት ፊገርስ ብዙ ነገሮችን ለማንሳት ይሞክራል። ላቦራቶሪ ሪፖርት፣ ኮሽኖች ምንድነው የምንወስዳቸው ጥንቃቄዎች የሚለው አብራችሁን ቆዩና ጊዜያችንን በአግባቡ እንጠቀማለን ብዬ አስባለሁ። መልካም ቆይታ። ኢንትሮዳክሽኑን ቅድም ለማየት ሞክሬያለሁ። ኬሚስትሪ ሁሉ ነገር ውስጥ እንዳለ ነው። ድራጎችን በሽታ ለመከላከል እንጠቀማቸው ውስጥ ኬሚስትሪ ይገባል። ፔስቲሳይዶች ለክሮፖችን ፕሮቴክት የምናደርግባቸው፣ ፈርቲላይዘሮች አፈርን የምናለማበት፣ ነዳጆች ለመኪና የምንጠቀማቸው፣ ለትራንስፖርቴሽን የምንጠቀማቸው፣ ፋይበርስ አር ማቴሪያልስ ፎር ክሎዝ ናቸው። ቢልዲንግ ማቴሪያልስ ፎር ሃውሲንግ ፕላንት ነው የሚገኙት ፋይበሮች። በነገራችን ሲሚንቶች ላይ፣ ፕላስቲኮች ላይ ብዙ ነገሮች ላይ ይገባል ነው የሚለው። ኬሚስትሪ ይኸው ኤቭሪዴ ላይፍ ላይ እነዚህ ሁሉ ነገሮች ውስጥ አለ። ድራግስ፣ ሜዲሲንስ፣ ሸልተር ኢስ ድራግ ሜዲሲን ኦር ኢስ ሜዲሲን ድራግ? እስቲ ኮመንት ላይ ለመመለስ ሞክሩ ይሄን ጥያቄ። ሸልተር አለ። ሸልተር ላይ ደግሞ መጠለያችን፣ ሲሚንቶችን፣ ፕላስቲኮችን፣ ቀለሞችን ብዙ ነገሮች ውስጥ ይገባል። you can simply read those, you don't need me to explain it. so the scope of chemistry define ያደርገዋል። Chemistry is the science that deals with matter in the changes that it undergoes. Chemistry ማተርንና ማተር የሚያካሄዳቸውን ለውጦች የሚያጠና የሳይንስ ነው ይላል። What is matter? ማተር ምንድን ነው? Well, anything that has volume and mass is called matter. ክብደትና ቦታ መያዝ የሚችል ማንኛውም ነገር ቮሊዩም ማለት ቮሊዩም ሲባል ምን ማለት ነው? the space occupied by an object አንድ እቃ የሚይዘው ቦታ ማለት ነው። 3 dimensional ነው። በሜትር ኪዩብ በኋላ ላይ እናያለን። እሱ ነው። ማስ ደግሞ ሲባል ያው the amount of matter contained in a body እዛ እቃ ማሱ ከፍተኛ ነው እንዴ ውስጡ ብዙ የዛን አይነት ነገር ይዟል ማለት ነው። ማተርንና ማንኛውም ቦታና ማስ ያለውን ነገርና እሱ የሚያመጣቸው የሚያካሂዳቸው ለውጦች የሚያጠና ሳይንስ ነው ይላል። It's the study of the composition, structure and properties of matter and of the changes that occur in matter ይላል። እነዚህን የሚያጠና ሳይንስ ነው። so this is the basic definition grade 7 ላይ ስናየው ነበረውና ምን ማለት ነው? It's the study of the composition. composition ሲባል አንድ እቃ ወይም ኮምፓውንድ ምንድነው ውስጡ ኮምፖዚሽኑ ውስጡ ከምን ተሰራ የሚለው what is composed of የሚለውን ነገር የሚያወራ ከሆነ composition ይሄን ያጠናል። structure ደግሞ ሲባል ውስጡ ለኛ በአይናችን የማናያቸው ነገሮች to the smallest to the slightest bit of detail ማለት ነው። ውስጡ በምን አይነት አቀማመጥ ተቀምጧል። straight ነው እና አሁን straight chain ነው እንላለን፣ branched ነው እንላለን ለኮምፓውንዶች። structureዎች ደግሞ ሲባል ግዴታ የኮምፓውንድ መሆን የለበትም። የሰባተሚክ ፓርቲክሎች structure አለ፣ የኤሌመንቶች ውስጥ ስትራክቸር አለ፣ የአይሶቶፕስ ስትራክቸር። እነዚህን ሁሉ ማጥናት ይቻላል። ይሄን ኬሚስትሪ ያጠናል። ፕሮፐርቲስ ኦፍ ማተር ፕሮፐርቲያቸው ማለት ባህሪያቸው ፊዚካል እና ኬሚካል ፕሮፐርቲ ያላቸው፣ ሜልቲንግ ፖይንታቸውን፣ ቦይሊንግ ፖይንታቸውን፣ እንዲህ ሲደረጉ ምን ይደረጋሉ፣ ማግኔቲክ ፕሮፐርቲ ያላቸው፣ ሲቀጠቀጡ ድምጽ ያወጣሉ ወይ፣ ኤሌክትሪሲቲ ያስተላልፋሉ ወይ፣ ይሄን ነው and of the changes that occur in matter. changeዎቹ ደግሞ ሲባል አንድ ነገር አዲስ ለውጥ ስንፈጥርባቸው እነሱ ያልነበራቸው ነገር ምን አይነት ሪአክሽን ያሳያሉ። እሳት ብንለኩስ ምን ይሆናል? በዚህ ዲግሪ ብናፈለው ምን ይሆናል? ምን አይነት ለውጦች እንደሚመጡ እናያለን ማለት ነው። ኬሚስትሪ የሚያጠናል ማለት ነው። so perhaps the only permanent thing in the world is change. በዚህ ምድር ላይ ምናልባትም ፐርማነንት የሆነው ለረጅም ጊዜ የሚቆየው የማይቀረው ነገር ለውጥ ብቻ ነው። ለውጥ ራሱ ብቻ ነው የማይለወጠው እያለ ነው። iron rusts, snow melts, ብረት ይዝጋል፣ በረዶ ይቀልጣል። fireworks burn, we grow up, we grow old፣ እኛ እናድጋለን፣ እናረጃለን።
change is the only continuous thing እያለ ነው። so understanding changes ለማሰጠን የሞከርኩኝ ነው። understanding change is closely related to understanding the nature and composition of matter, the physical material of the universe. so ይሄን change ደግሞ ለመረዳት ተፈጥሮንና የማተርን ውስጣዊ ኮንተንት ማወቅ ያስፈልጋል። so ማተርን ዲፋይን አደረገ is anything that occupies space, ቦታ የሚይዝ and has mass matter አለ። it has long been known that matter can change or be made to change ማተር ራሱም እንደሚለወጥ ወይ እኛም እንደምንለውጠው ከአንድ ፎርም ወደ አንድ ፎርም ለረጅም ጊዜ ይታወቃል ይላል። so these changes are broadly classified into chemical and physical changes. እነዚህ ለውጦች በሰፊው ኬሚካል እና ፊዚካል ቼንጆች ተብሎ ይከፈላሉ። ኬሚካል ቼንጅስ ኬሚካል ለውጦች more commonly called as chemical reactions በብዛት ኬሚካል ሪአክሽንስ ተብሎ የሚጠራሉ are processes ናቸው whereby one substance is transformed into another as a result of a combination or dissociation of atoms. የአተሞች አዲስ ኮምቢኔሽን ወይም ደግሞ የአተሞችን በመስበር ያ ሰብስታንስ ወደ ሌላ ነገርነት የሚቀየርበት ፕሮሰስ ኬሚካል ቼንጅ ወይም ኬሚካል ሪአክሽን ይባላል። we can describe transformation ይህን ትራንስፎርሜሽን qualitatively and quantitatively መግለጽ ይቻላል። qualitatively ሲባል ምን ማለት ነው? ቁጥርን ሳይሆን የምንጠቀመው ውስጡ ያሉት ነገሮች ከዚህ ወደዚህ ተለወጠ ቃላትን በመጠቀም። quantitatively ሲባል ግን from 1 to 2 ይሄን ያክል ነገር ነበር ይሄን ያክል ቁጥር እንጠቀማለን with numbers ማለት ነው። so chemical change ሲባል ያ ቼንጁ የደረሰበት አካል ወደ መጀመሪያ የነበረውን ማንነት ያጣል። ለምሳሌ examples of chemical change oxidation of water ወይም rusting እነዚህ ማተሮች ለኦክሲጅን ሲጋለጡ አንዳንድ ነገሮች የሚቃጠሉ አሉ የሚዝጉ አሉ። so ብረት ከዛገ በኋላ ራሱ አይረኑን አይሆንም አይረን ኦክሳይድ ይሆናል። so አይረን መጀመሪያ የነበረ ነገር ማንነቱን አጥቶ አይረን ኦክሳይድ ሆነ። so chemical change ሲባል ያ ቼንጅ አይደንቲቲያቸውን ያሳጣቸዋል ማለት ነው። ከተቃጠለ በኋላ አንድ ነገር turns into ashes ወደ አመድ right fermentation ይሄ ኩፍ ነው ምንድነው በአማርኛ ማፍላት ነው የሚባለው ለ3 ቀን ማስቀመጥ ምናምን ይሄ እንጀራን የምናደርገው ነገር ወተት ወደ እርጎ ስንቀይር ራሱ ታዲስ ኬሚካል ቼንጅ ለምን መልሰን እርጎን ወደ ወተት መመለስ አንችልም ማለት ነው። so chemical reactions እንደዚህ የሚጻፉ በብዛት ፕላስ የሆነ ነገር they are more of chemical changes አንዳንዴ በእነዚህ ግን የስቴት ቼንጆችን ማሳየት እንችላለን። ለምሳሌ ወደ ሶሊድ ከሶሊድ ወደ ሊኩዊድ እንደዚህ ቼንጆች ከሆኑ they are physical changes ሁለተኛ types of change ማለት ነው። so the other types of changes physical changes እነዚህ changes ከchemical reactions differ የሚያደርጉበት in that the involved substances do not change their identities ማንነታቸውን አይለቅም each retains its composition ውስጣቸው የነበረውን ነገር retain ያደርጋሉ ይዞ ይቀጥላሉ። most physical changes are accompanied by changes in physical state right አብዛኛው physical change physical state ነው። physical state ማለት ሶሊድነት ሊኩዊድነት ወይም ጋዝነት ማለት ነው። አራተኛ ፕላዝማ ስቴት የሚባላል ከነዚህ ወደዚህ ብቻ መቀየር ነው በብዛት ፊዚካል ቼንጆች ግን እሱ ብቻ ነው ማለት አለ። ለምሳሌ ሜልት ማድረግ መቅለጥ ማለት ነው ከሶሊድ ወደ ሊኩዊድ መቀየር ወይም ቦይሊንግ ማፍላት። ሶ ዋተር አሁን ብናፈለውም ብናቀልጠውም በረዶ ብናረገውም it's still H2O አይደንቲቲው አልተነካም ዲስ ፊዚካል ስቴቱን ብቻ ነው እየቀየርን ያለነው ማለት ነው። ሶ ማማማትም እንደዛው ነው ያል ዲሶልቪንግ ቴብል ሳልት ውሃ ውስጥ ጨውን ብናማማ ፊዚካል ቼንጅ ነው። በኋላ ላይ ከፈለግን ውሃውንና ጨውን ብቻ ለብቻ ማየት ይቻላል። እንዴት ፀሐይ ላይ በማስቀመጥ ውሃው ይተድና ረጅም ሰዓት በኋላ ከታች ጨውን ማግኘት እንችላለን። there are two kinds of ውሃውን እንዴት እናገኘዋለን? ተመልሶ ይዘንባል ግን ራሱ ነው እናገኘው። there are two kinds of physical properties namely extensive and intensive physical properties. now I want your attention አሁን አዲስ ነገር 11ኛ ክፍል ላይ ፊዚካል ቼንጆች ፕሮፐርቲዎች ፊዚካል ባህሪያት ነው ያልኩት ለውጦች ሳይሆን ፊዚካል ባህሪ አለ። ለምሳሌ ከለሩ የአንድ ሰብስታንስ ፊዚካል ባህሪ ነው ሜልቲንግ ፖይንቱ ፊዚካል ባህሪ ነው። እንደዚህ አይነት ባህሪዎች ቁመቱ ይሄ
ባህሪው ሲባል ያ ነገር ሲደረግ ወይም ማንነቱን የማያስለውጠው ከሆነ ነው። ፊዚካል ፕሮፐርቲዎች በሁለት ይከፈላሉ፣ ኤክስቴንሲቭ ኤንድ ኢንቴንሲቭ ተብሎ። ኤክስቴንሲቭ ፊዚካል ፕሮፐርቲዎች ምንድን ናቸው? ኤክስቴንሲቭ ሲባል they depend on the amount or quantity of sample and therefore can vary from sample to sample ይላል። ከአንድ ሰብስታንስ ለምሳሌ ስለ ወተር ብቻ እያወራን ከሆነ ኤክስቴንሲቭ ፊዚካል ፕሮፐርቲዎች የምንላቸው የወተር ፊዚካል ፕሮፐርቲዎች ሆነው ከወተር የሚለያዩ ወተርን እንተውና የሆነ ፊዚካል ፕሮፐርቲውን መለካት የምንችለውን ነገር እናምጣ። ለምሳሌ ዝም ብለን አንድ ግድግዳ ብንወስድ የግድግዳ ፊዚካል ፕሮፐርቲው ለምሳሌ ሸካራ ነው ልንል እንችላለን፣ ነክተ ነው ራይት። ግን የሁሉም ግድግዳዎች ለምሳሌ ቁመታቸው አንድ አይደለም። ኤክስቴንሲቭ ፕሮፐርቲዎች ለምሳሌ ኮፐር ዋይር አመጣ፣ አንድ ሽቦ አምጥተን የመዳብ ሽቦ ሁሉም የመዳብ ሽቦዎች ጋር የማይመሳሰሉ አይነት ባህሪዎች አሉ። ለምሳሌ ሁሉም የመዳብ ሽቦ 2 ሜትር ሊሆን አይችልም ቁመታቸው፣ ክብደታቸው አንድ አይነት ሊሆን አይችልም። ከሳምፕል ሊለያዩ የሚችሉ ባህሪያት አሉት። ኤሌክትሪክ ሬዚስተንስ እቺን በኋላ እንመጣበታለን፣ ከኤሌክትሪካል ኮንዳክቲቪቲ ጋር እንዴት እንደተለያዩ። ኢንቴንሲቭ ፊዚካል ፕሮፐርቲዎች ሲባሉ ደግሞ በሁሉም አንድ ይሆኑ። ለምሳሌ ለኮፐር የትም ቦታ ብትሄዱ ሜልቲንግ ፖይንቱ አንድ አይነት ነው፣ ከለሩ ብራውን ነው፣ ዴንሲቲው ተመሳሳይ ነው። ሲነካ ያለው ሃርድነስ ማለት ይሄ ቅድም ያልኩት ቴክስቸሩ ወይም ሲነካ ሶፍት ነው ወይስ ጠንካራ ነው የሚለውን ነገር ኢትስ ኢንቴንሲቭ ነው። ለአንድ ሰብስታንስ ተመሳሳይ ነው። አማውንት ላይ ዲፔንድ አያደርግም ማለት ነው። ኤሌክትሪካል ሬዚስተንስ ፊዚክስ ላይ ይመስለኛል የሆነ ኮንስታንት ታይምስ ሌንግዝ ኦቨር ኤሪያ የሚል ፎርሙላ አለው ካላቀያየርኩት። ሲምፕሊ ፎርሙላው ላይ ብቻ ሳይሆን ቁመቱ በአነሰ ቁጥር ወይም ከፍ ባለ ቁጥር የኤሌክትሪክ አስተላላፊ የሆነ ነገር ሬዚስታንሱ ይለያያል። ለዛ በሌንግዝ እና በኤሪያ ላይ ዲፔንድ ካደረገ ሲምፕሊ ሌንግዙ የተለያየ ሊሆን ስለሚችል ሬዚስታንሱም የተለያየ ሊሆን ይችላል። ኤክስቴንሲቭ ነው ማለት ነው። ማሳቸውም ሊለያይ ይችላል። ማስም ኤክስቴንሲቭ ፊዚካል ፕሮፐርቲ ነው እላለሁ። ሜጀር ፊልድስ ኦፍ ኬሚስትሪ ሜጀር ፊልድስ ኢን ኬሚስትሪ ለማስጠናት ይሄን ሁሉ እያነበብኩ ከባድ ነው። I'm just gonna pick the points። ጥያቄዎች ይኖሩባቸዋል ብዬ ማስበው ነው ወይም ማወቅ ያለባችሁን ኮንሰፕት ግንባታ የሚረዳችሁ። however ስለ ፊልዶች እያወራ ነው እና the division is never as clear cut as it might appear to be. All sciences are related and depend on each other. They are interrelated ይላል። ለምቾት ሲባል ኬሚስትሪ ለማጥናት እንዲለያይ ሲባል ወደ ብዙ ቦታዎች ይከፈላል። ተከፍሏል ማለት ግን እነዚህ ይሄ የዚህ ባውንደሪ ነው ከዚህ ውጪ ማጥናት አይችልም ተብሎ እንደዚህ የተገደበ ነገር አለ ማለት አይደለም። they are interrelated ነው የሚለው። never as clear cut እንደሚመስለው ይሄ የተበጀለት ባውንደሪ የለም እያለ ነው። ለምሳሌ all the disciplines of science የሳይንስ ዲሲፕሊኖች እንዳለ ኢንፎርሜሽን እና ማጥኛ ሜቶዶችን ሼር ያደርጋል። ባዮሎጂ የፊዚክስን እና የኬሚስትሪን ፋይንዲንጎች ወይም ግኝቶች ሊቪንግ ኦርጋኒዝሞችን ለማጥናት ይጠቀማል። ኬሚስትሪ ከፊዚክስ ስለ ኔቸር የተገኙ ኢንፎርሜሽኖች ለማጥናት እነሱን ይጠቀምባቸዋል ማለት ነው። so what are the branches of chemistry? ብዙ አሉ። ኢንኦርጋኒክ ኬሚስትሪ፣ ኦርጋኒክ ኬሚስትሪ፣ ፊዚካል እና አናሊቲካል ኬሚስትሪ ነው። ኢንኦርጋኒክ ኬሚስትሪ ማለት ነው ሲምፕሊ ኢንኦርጋኒክ ኮምፓውንዶችን የሚያጠና ነው። ኢንኦርጋኒክ ማለት ከሚነራል እና ሲምፕሊ ከሚነራሎች ከአርቲፊሻል የሆኑ ነገሮች ከተፈጥሮ የማይገኙ ከሆኑ they are called inorganic compounds. ኤሌመንቶች ለምሳሌ inorganic chemistry is the study of all the elements in their compounds with the exception of carbon in this compound, which falls under the category of organic chemistry. carbon እና ኮምፓውንዶቹ ሲቀሩ ካርበን የተሰሩ ኮምፓውንዶች ሞስትሊ ካያችሁ
ሃይድሮካርበኖችም ይሆኑ ካርቦክሲሊክ አሲዶችም ይሆኑ they are organic። ካርበን ሁሉም ኦርጋኒክ ሰብስታንሶች ላይ ትልቅ ሚና ይጫወታል። ይሄ ሲባል ግን ሁሉም ከካርበን የተሰራ ኮምፓውንድ ኦርጋኒክ ነው ማለት አይደለም። ለምሳሌ ካርበን ዳይኦክሳይድ፣ ካርበን ሞኖክሳይድ they are inorganic። ይሄን እናንተ ማወቅ የለባችሁ፣ ራሳችሁ እንዳትወቅሱ። የሆነ ቦታ የተሰበሰበ ኢንፎርሜሽን ነው ስናነብ። ለምሳሌ መጀመሪያ ኬሚስትሪ እንደዚህ ይከፈላል። ይቅርታ፣ ኮምፓውንዶች ኬሚስትሪ ያልኩት ቅድም ኮምፓውንዶች ነው ማለት ነው። ወደ ሁለት ይከፈላል፣ ኢዘር ኦርጋኒክ ኦር ኢንኦርጋኒክ ተብለው። ከየት እንደመጣ ለነገራችሁ ፈልጌ ነው። ኦርጋኒኮች ሳቹሬትድ እና አንሳቹሬትድ ተብለው ይከፈላሉ። ሳቹሬትድ ማለት ሲጀመር ኦርጋኒክ ማለት ከአኒማል እና ከፕላንት የምናገኛቸው ናቸው። ግን ሳቹሬትድ ሲባል ሲንግል ቦንድ ያላቸው አልኬን ማለት ነው። አንሳቹሬትድ ከሲንግል ቦንድ ውጭ አልኬን እና አልካይንን ያጠቃልላል። with that being not our concern ወደ ኢንኦርጋኒክ ኮምፓውንዶች እንሂድ። ኢንኦርጋኒክ ኮምፓውንዶች ከአራቱ ክላሶች አይወጡም። አሲድ ናቸው ወይ ቤዝ ወይ ሳልት ወይ ወተር። so anytime you see a salt that contains carbon it's inorganic ትላላችሁ። አንድ ክላስ ፎርጌት አድርጊያለሁ፣ ሶሪ ኦክሳይድስ። እነዚህ ኮምፓውንዶች ኢንኦርጋኒክ ስለሆኑ ካርበን ሲጨመርባቸው ኢንኦርጋኒክ ኮምፓውንድ ነው የሚሆኑት። ለምሳሌ ሳልት ሆኖ ካርበን ያለው ሶዲየም ካርቦኔት አለ፣ Na2CO3 ካርበን አለች እዚህ ጋር። ከተፈጥሮም ትገኝ ከተፈጥሮ ስለማትገኝ ነው ኢንኦርጋኒክ የተባለችው ማለት ነው። አለ ሃይድሮጅን ካርቦኔት ወይም ባይካርቦኔት የሚባል HCO3። እነዚህን ካያችሁ ሃይድሮጅን ሲያናይድ አለ። ዲስ ኮምፓውንድስ አር ኢንኦርጋኒክ ማለት ነው። ሳልቶችን በደንብ ማወቅ ያስፈልጋል። አሲድ አለ፣ በካርበን ቤዝ እንኳን የለም። ካርቦኒክ አሲድ አለ፣ ይሄም ሊሆን አይችልም፣ ኢንኦርጋኒክ ነው። ኦክሳይድ አለ፣ ካርቦን ዳይኦክሳይድ እና ካርቦን ሞኖክሳይድ። አይ ቲንክ እነዚህ ኮምፓውንዶች ናቸው ካርበን ኖሯቸው ኢንኦርጋኒክ ያሉት። ከዚህ ውጭ ያሉት እንዳለ እዚህ ክላስ ውስጥ ላይ ያደርጋሉ። እነዚህ ጋር ሲንግል ቦንዶች አሉ፣ CH4 እና ሚቴን አንሳቹሬትዶች አሉ። እነዚህ ኮምፓውንዶች ካልሆኑ እነዚህ ካርቦን ሞኖክሳይድ፣ ካርቦን ከነዚህ ውጪ ካርቦን ኮንቴኒንግ ኮምፓውንዶች እንዳለ ኦርጋኒክ ይባላል። ከነዚህ ውጪ ኢነሰንስ እኔ ሁሉንም ሜንሽን አድርጌ አይደለም፣ ግን ሳልት ሆኖ ካርበን ካላቸው ወይም ኦክሳይድ ሆኖ ካርበን ካላቸው፣ አሲድ ሆኖ ካርበን ካላቸው፣ ቤዝ ሆኖ ካርበን ካላቸው፣ ወተር ሆኖ እንኳን ያለው የለም ቤዝም ሆኖ ያለው፣ ከነዚህ ውጪ እንዳለ ያሉት ኦርጋኒክ ኮምፓውንዶች ናቸው ማለት ነው። so inorganic chemistry is the study of all the elements and their compounds with the exception of carbon and its compounds ይላል። ስለዚህ ካርበንና ኮምፓውንዶቹ የት ካታጎሪ ውስጥ ነው በብዛት የሚመደቡት? ኦርጋኒክ ኬሚስትሪ ውስጥ ነው። it investigates the characteristics of substances that are not organic ኦርጋኒክ ያልሆኑ፣ ለምሳሌ non living ማተሮች፣ ሲንተቲክ የሆኑ ነገሮች፣ ሚነራልስ፣ የምድር ውስጥ የሚገኙ ማዕድናት። አሁን ኦክሳይድስ አለ፣ ሰልፋይድስ and carbonates form the important classes of inorganic compounds። ኦክሳይዶች፣ ሰልፋይድስ እና ካርቦኔት ኢምፖርታንት ክላሶች ናቸው ኢንኦርጋኒክ ኮምፓውንድ። ይኸው ካርበን ኖሮት ሳልት ስለሚሰራ ነው ካርቦኔት፣ ለዛ ነው። ሁለተኛው ኦርጋኒክ ኬሚስትሪ ነው። ሰች ሂውጅ የሆነ ብራንች ነው። ካርበን ኮምፓውንዶችን የሚያጠናው ነው። ኤክሰፕት ካርባይድስ፣ ሲያናይድስ፣ ካርቦን ዳይኦክሳይድ ቅድም ብያቸዋለሁ፣ ካርቦን ሞኖክሳይድ፣ ካርቦኔትስ፣ ሃይድሮጅን ካርቦኔትስ። ከነዚህ ውጪ ያሉ ካርበን ኮምፓውንዶችን የሚያጠና ብራንች ነው። Perhaps the most remarkable feature of organic chemistry is that it's the study of the chemistry of carbon and a few other elements። አንዳንድ ሌሎች ኤሌመንቶችን ያጠቃላል። ሃይድሮጅን፣ ኦክሲጅን፣ ናይትሮጅን፣ ሃሎጅንስ ማለት ግሩፕ 7 ኤሌመንቶች ናቸው እና ሰልፈር። ኦርጋኒክ የሆኑ ነገሮች ካርቦሃይድሬትስ፣ ፕሮቲንስ፣ ፋትስ እና ቫይታሚንስን እነዚህንም ያጠናል ማለት ነው። ፊዚካል ኬሚስትሪን እንመልከት። የሁለቱ ልዩነት ብቻ ማወቅ ነው ያለባቸው። ፊዚካል ኬሚስትሪ ስሙ እንደሚለው ፊዚክስ እና ኬሚስትሪ ነው። በቃ የኬሚካል ኤሌመንቶችን ወይም የማተርን ፊዚካል አስፔክቱን ማጥናት
ተርማል ኤሌክትሪካል ማግኔቲክ ቢሄቪየር ለቴምፕሬቸር የሚያሳየውን ለኤሌክትሪክ የሚያሳየውን ለማግኔት የሚያሳየውን ቢሄቪየር ማጥናት ወይም ከኤሌክትሮማግኔቲክ ፊልዶች ጋር ያለውን ኢንተራክሽን ማጥናት ኢዝ ዘ ፓርት ኦፍ ፊዚካል ኬሚስትሪ። እና ሁለት ፖይንት ኦፍ ቪዎች አሉት፣ ማይክሮስኮፒክ እና ማክሮስኮፒክ ፖይንት ኦፍ ቪው። ማይክሮስኮፒክ ፖይንት ኦፍ ቪው ማለት ነው ምንድን ነው? ማይክሮ ሲባል ስሞል ነው እና ኤክስፕሊሲት ዩዝ ኦፍ ዘ ኮንሰፕት ኦፍ ሞለኪውልስ የሚያጠነው ትናንሽ በአይን የማይታዩትን ነገሮች በዛ ቪው የሚያጠና ፊዚካል ኬሚስትሪ አለ። ማክሮስኮፒክ ፖይንት ኦፍ ቪው ያለው ላርጅ ስኬል ፕሮፐርቲስ ማለት ስለ ሞለኪውሎች ሳይሆን ስለ ትላልቅ ነገሮች የሚያጠና ከሆነ ደግሞ ማክሮስኮፒክ። ሰም ኢምፖርታንት ዲቪዥንስ ኦፍ ፊዚካል ኬሚስትሪ የዚህ ፓርቶች ቴርሞዳይናሚክስ የሚባል አለ፣ ስፔክትሮስኮፒ፣ ኳንተም ኬሚስትሪ፣ ኬሚካል ኪኔቲክስ አለ እዚሁ ቻፕተር ላይ። ኤሌክትሮ ኬሚስትሪ 10ኛ ክፍል ላይ ያለ ሰው አሁን ኤሌክትሮ ኬሚስትሪን ብንመለከት ኢትስ አባውት ኤሌክትሪካል ኮንዳክቲቪቲ በኬሚካል ኤሌመንቶች ውስጥ ነው እና ሴሽን አሜዚንግ ቻፕተር በቃ ፊዚክስ እና ኬሚስትሪን አንድ ላይ እንደሚያጠቃልል ያስታውቃል። ኬሚካል ካይኔቲክስም እንደዛ the rate of chemical equation ነው how fast it goes ምናምን ኢነርጂ ቼንጆችን ምናምን ያጠናል። ኳንተም ኬሚስትሪም ቻፕተር 2 ላይ በደንብ እንመለከተዋለን ብዬ አስባለሁ እዚህ ግሬድ 11 ላይ ማለት ነው። ሌላው ብራንች ኦፍ ኬሚስትሪ አናሊቲካል ኬሚስትሪ። ይሄን ሳሳጥረው አናላይዝ ማድረግ፣ ይሄ ምንድን ነው በአማርኛ የሚባለው? መመርመር ኦር መተንተን። ይሄ ለአንድ ነገር ትኩረት ሰጥቶ ማብሰልሰል እንደማለት ነው። እንዴት ነው አይደንቲፋይ ማድረግ ምን ያክል ለምን ያክል ነው? ኬሚካል አናሊሲስ ማለት በቁጥርም በኳሊቲም ሆነ በኳንቲቲ ኬሚካል አይደንቲቲውን የአንድን ኬሚካል ምንነት ስፒሺሶች እንደዚህ አይነት ምን አለ የሚለው ማጥናት፣ በአጠቃላይ እንዲህ ሲሆን ምን ይሆናል አናላይዝ ማድረግ ፓርቱን ይወስዳል። ሲሆን ኮምፓውንዶች ሲጠኑ ሬሾቸው ሲጠና ማለት አናሊቲካል ኬሚስትሪ ነው። በቃ ፋውንዴሽኖችን ቲዮሪዎችን ዲቨሎፕ ሲደረግ አናላይዝ ተደርጎ ተተንትነው እንደዚህ አይነት ብራንች ነው አናሊቲካል ኬሚስትሪ። ይሄን ያጠቃልላል ማለት ነው። ባዮኬሚስትሪ the other part it studies about the chemical reactions in living things ማለት ትችላላችሁ። በህይወት ባላቸው ነገሮች ውስጥ የሚካሄዱትን ኬሚካላዊ ነገሮችን የሚያጠና ብራንች ነው ማለት ነው። አሁን ደስ ወደሚለው ፓርት ለሚመቸው ፓርት መጣን። measurements and units in chemistry measurement እና units what's SI units? SI ዩኒቶች ምንድን ናቸው? ለማሳጠር ሲሞከር ኢንተርናሽናል ሴት ኦፍ ዩኒትስ ተስማሙና እነዚህን ዩኒቶች ሁላችንም ለመግባባት በተፈጥሮ የነበሩ ነገሮች አይደሉም ማለት ነው። እኛ እንድንግባባቸው እነዚህን ነገሮች አሳይን አድርገው ይሄ ለዚህ ይሁን ለቁመት ሁሌ በሜትር ለመግባባት እንሞክር፣ ሁሉም ቦታ ላይ አንድ ይሆን። ለምሳሌ እኛ ኢንችን አናቅም አንጠቀም። አንድ ሰው ይሄን ያክል ኢንች ቶል ነው ብንባል ስንት ሜትር ነው ብለን ማሰብ አለብን። ይሄ ከዚህ እንደዚህ አይነት ለውጦች እንዳይኖሩ ሳይንቲስቶችም በጣም ዳታ እና ሜዠርመንት ውስጥ ስለሚገቡ በተመሳሳይ ዩኒት ማድረጉ ነገሮችን እንደሚያቀል ስለታሰበ they agreed upon ኢንተርናሽናል የሆኑ ዩኒቶች ላይ ተስማሙ ማለት ነው። ይሄ ሲያጥር ይሄ ሁሉ a unit of measurement is a definite magnitude of physical quantity, mass, length, temperature, etc. that has been chosen as the standard against which other measurement of the same physical quantity are made. And the unit of measurement is a definite magnitude የሆነ physical quantity ስታንዳርድ ነው። እንዴት ልበላችሁ? ለምሳሌ እዚህ ጋር ያለው እንዳለ ሴንቴንስ ላሳጥር። ለምሳሌ አንድ ነገር 2 ሜትር ነው ስንል we really don't know what meter is. ሜትር ምን እንደሆነ ከልባችን አናውቅም። እኛ ውስጥ ድረስ ሪዝን አለው። አሁን ሰከንድም አንድ ሰከንድ እቺን ታክላለች ተብሎ የተቀመጠችበት ይሆን ነገር እስከሚሆን የሪካርድ ያደረጓት ሰከንድ አለች። ግን ሜትር ማለት ምን እንደሆነ አናውቅም። ዲፋይን ማድረግ ስንፈልግ ወይ ወደ ሴንቲሜትር ነው የምንሄደው። ስቲል ሴንቲሜትር ውስጥ ያለችው ሜትር ኤግዛክትሊ ዲፋይን ማድረግ አንችልም። there is ግን a definition እዛ ስታንዳርድ ሲስተም ኦፍ ዩኒትስ ላይ የተቀመጠና 2 ሜትር ስንል
የዛ የተቀመጠው ሜትር 2 እጥፍ እያልን ነው። ሶ ሜትር ማለት an assigned value for some measurement of ለማስ ሊሆን ይችላል ዩኒት ማለት በዚህ ኬዝ ለማስ ሊሆን ይችላል፣ ለሌንግዝ ሊሆን ይችላል፣ ለቴምፕሬቸር የሆነ ቹዝ ተደርጎ ለሌሎቹ ማወዳደሪያ ስታንዳርድ ይሆናል ተብሎ የተቀመጠ ነገር ነው ዩኒት መለኪያ ሲባል። እና ሁሉም ሜዠርመንቶች ደግሞ 2 ፓርቶች አላቸው። ስካላር ኳንቲቲ ያለው ለምሳሌ ስካላር ኒውሜሪካል ፓርት ወይ ማግኒቲዩድ የምትባለው መጠኑ ቁጥሩ ኢን ዘ ዩኒቱ ማለት ነው ስታንዳርዱ። እሱ ነው ቤዚክ ኤስአይ ዩኒትስ። ኬሚስትሪ ላይ 2 ሲስተም ኦፍ ኤስአይ ዩኒትስ አሉ። ሲጂኤስ ሲስተም እና ኤምኬኤስ ሲስተም። ሲጂኤስ ማለት ሴንቲሜትርን እንደ ቁመት ኤስአይ ዩኒት፣ ግራምን እንደ ማስ ኤስአይ ዩኒት፣ ሰከንድን እንደ ታይም ኤስአይ ዩኒት የሚጠቀም ሲስተም አለ። እና ደግሞ ኤምኬኤስ ደግሞ ሜትርን እንደ ቁመት ኤስአይ ዩኒት፣ ኪሎግራምን እንደ ማስ ኤስአይ ዩኒት፣ ሰከንድ እንደ ታይም ኤስአይ ዩኒት የሚጠቀም ዩኒት ነው። ስለዚህ አሁን ለምሳሌ ይሄ ሲጂኤስን ብዙም አንጠቀመው። ሲጂኤስ የምንጠቀም ቢሆኑ የስፒድ ኤስአይ ዩኒት ምን ይሆን ነበረ ማለት ነው። ወደ ፊዚክስ እየወሰድካችሁ ነው፣ ግን ለምን እንደተባለ ሴንቲሜትር ፐር ሰከንድ ይሆን ነበረ ማለት ነው። ግን now that we're using MKS ሜትር ፐር ሰከንድን እንጠቀማለን ማለት ነው። እሺ አሁን ደግሞ ወደምን እየሄድን ነው? ፋንዳሜንታል ፊዚካል ኳንቲቲስ። ፋንዳሜንታል ፊዚካል ኳንቲቲስ ምንድን ናቸው? ፊዚካል ኳንቲቲ ማለት ሜዥረብል የሆኑ ነገሮች ናቸው። ከዛ ፋንዳሜንታል እና ድራይቭድ ተብሎ ደግሞ ይከፈላሉ። ስለዚህ አሁን ፈንዳሜንታሎቹ ምንድን ናቸው? ፈንዳሜንታል ከየትም ያልመጡ ውስጣቸው ሲተነተን ምንም የሌለ ወይም ድራይቭድ ያልሆኑ፣ ድራይቭድ ሲባል ከሆነ ከሌላ ነገር የመጡ ነው። እነዚህ ኦሪጂናል ቤዚክ እንደማለት ነው። ፊዚካል ኳንቲቲዎች ናቸው። 7 ናቸው። ማስ፣ ሌንግዝ፣ ታይም፣ ቴምፕሬቸር፣ አማውንት ኦፍ ሰብስታንስ፣ ኤሌክትሪክ ከረንት እና ሉሚነስ ኢንቴንሲቲ ናቸው። ሶ ማስ አሁን ማስን ኪሎግራም ነው፣ በቃ ክብደት ነው። ውስጡ ስለ ስፒድ ማውራት አይቻልም። አሁን ስፒድ ጥሩ አመጣሁት። ድራይቭድ ፊዚካል ኳንቲቲ ስፒድ ውስጥ ግን ሜትር አለ፣ ሰከንድ አለ። ከቁመትና ከሌንግዝ ኤንድ ከታይም ነው ድራይቭ የተደረገው። ለዛ ነው ድራይቭድ የሚባለው። እነዚህ ግን ዴር ቤዚክ። ማስ በቃ ከምንም ድራይቭ አልተደረገ። ቁመት ነው፣ ታይም ነው፣ ቴምፕሬቸር ነው፣ አማውንት ኦፍ ሰብስታንስ ራሳቸውን የቻሉ ናቸው። ሶ ኤስአይ ዩኒታቸውን መያዝ ያስፈልጋል። ኤንድ ዴር ሲምቦልስ። ማስ ኢዝ ዘ አማውንት ኦፍ ሰብስታንስ። ሌንግዝ አንድ ነገር ቁመት ነው። ታይም ዲዩሬሽን ኦፍ የሆነ ነገር የቆየበት ነው። ቴምፕሬቸር አቨሬጅ ሞለኪውላር ካይነቲክ ኢነርጂ ውስጡ ያለው የሞለኪውሎች እንቅስቃሴ ነው። አማውንት ኦፍ ሰብስታንስ በአንድ አተም ሊሆን ይችላል፣ ኤሌመንት ሊሆን ይችላል። እያወራን ባለ ነገር ውስጥ ያለው የሰብስታንስ ቁጥር 1 ሞል ኦፍ ሰብስታንስ ስንል 6.02 ታይምስ 10 to the 23 አተም አለው ማለት ይቻላል። እንደዚህ አይነት ነገሮች ስንት አማውንት ኦፍ ሰብስታንስ ውስጥ ያለው እናወራበታለን። ኤሌክትሪክ ከረንት አለ፣ ሉሚነስ ኢንቴንሲቲ አለ። ሉሚነስ ኢንቴንሲቲ እዚህ ጋር ሬሌቨንት አይደለም፣ በብዛት ፊዚክስ ላይ ነው። የአንድ ሉሚኔት የሚያደርገው ኦብጀክት የዛ ላይት ኢንቴንስነት መለኪያ ነው። ካንዴላ ነው። የሳይነቶቹ ያዙ እነዚህን ስንጠረሹ። ሰው ማስ ማለት ውስጡ የዛ ክብደት ማለት የዛ እቃ ውስጡ ያለው አማውንት ኦፍ ማተር ሜዠርድ በባላንስ ይለካል። ዌት እና ማስ ኢን ኮንትራስት ቱ ዌት ማስ ኢዝ ኖት አፌክትድ ባይ ግራቪቲ ራይት። ማስ የትም ቦታ አይቀየርም። እዚህ 50 ኪሎ የሆነ ሰው ማርስ ላይም 50 ኪሎ ነው። ዌት ግን ዲፔንድስ ኦን ግራቪቲ። ዌት ኢዝ ኤም ታይምስ ጂ። ሶ ጂ ኢዝ ዲፍረንት ፍሮም ፕሌስ ቱ ፕሌስ። ኢቨን እርዝ ላይ ዲፍሌክሽን አለና ዌቱ 50 ኒውተን የሆነ ሰው ማርስ ላይ ሄዶ ሌላ ዌት ሊኖረው ይችላል። ቢኮዝ የማርስ ግራቪቲ የተለየ ስለሆነ ማለት ነው። ሶ ማስ ኢዝ ኖት አፌክትድ ባይ ግራቪቲ። ሌንግዝ ደግሞ ሜትር፣ ኪሎ ሜትር አይነት ትላልቅ ነገሮችን እንለካበታለን። ላብራቶሪ ላይ ደግሞ ትናንሽ ነገሮችን ስለካ ሴንቲሜትር፣ ሚሊሜትር፣ ማይክሮ እና ናኖሜትር እንጠቀማለን። ስለነዚህም እናያለን ፕሪፊክሶችን። ታይምን ኤስአይ ዩኒት ሰከንድ። ሾርት ታይሞችን በማይክሮ ሰከንድ፣ ሚሊ ሰከንድ እንለካለን። ፒኮን፣ ናኖ ሰከንድ። ረጃጅም ጊዜዎችን አመት ልንል እንችላለን። ዴኬድ እንላለን። ሴንቹሪዎችን፣ ሚሊኒየሞችን
years, hours, minutes ትንሽ ረዘም ሲል ማለት ነው። the other one temperature አሁን ሰባቱን ዲፋይን እያደረገ ነው። the average energy of motion or kinetic energy of a single particle in a system so አንድ ሰብስታንስ ስታየው ውስጡን ሞለኪውሎች ይኖራሉ። ኢነ ማይክሮስኮፒክ ፖይንት ኦፍ ቪው ያለው ቅድም ውስጥ እየገባ ነው እያየን ያለው። ሶ እነዚህ ሞለኪውሎች ቴምፕሬቸር ማለት የእነዚህ ሞለኪውሎች እንቅስቃሴ ውጤት ነው። እነዚህ ሞለኪውሎች በጣም የሚንቀሳቀሱ ከሆነ ውስጥ ቫይብሬት የሚያደርጉ ከሆነ ወይም ከቦታ ቦታ እርስ በርስ የሚጋጩ ከሆነ ቴምፕሬቸሩ የዛ ቦዲ ከፍ ይላል። the vibration creates ሙቀት። እነዚህ ግን ኢነርጂያቸው ወይም ካይኔቲክ ኢነርጂያቸው ዝቅ ያለ ከሆነ ቴምፕሬቸሩ ዝቅተኛ ይሆናል፣ ኮልድ ይሆናል ያ ቦዲ ማለት ነው። ሶ እቺ ነገር ሜዥር የምናደርግባት ኢንስትሩመንት ምን ትባላለች? yes thermometer ትባላለች። ሶ from experience ከልምድ አንፃር የምናውቀው አንድ ነገር አለ። ሁለት ኦብጀክቶች ሆነው በተለያየ ሙቀት ውስጥ ያሉ እነሱን አንድ ላይ ብናመጣ ሙቀት ፍሎ ያደርጋል ከየት ወዴት። በጣም ሙቀት ከሆነው ወደ ቀዘቀዘው አካል ሙቀት ፍሎ ያደርጋል። ለምሳሌ እዚህ ጋር የሰጠው አንድ ኤግዛምፕል ነበረ። ሆት የሆነ ቴስት ቲዩብ ኢዝ ላቦራቶሪ ኢኩዊፕመንት እና በጣም የፈላ ትኩስ ቴስት ቲዩብ ብነካኛ ብጃችን እኛ እጃችን ከሁለቱ ሪሌቲቭሊ የኛ እጅ ይቀዘቅዛል። ሶ ሙቀቱ from warmer to colder object ፍሎ ያደርግና እኛን ያቃጥለናል ማለት ነው። ከቴስት ቲዩቡ ወደ እጃችን ሂት ፍሎ ሲያደርግ ከቴስት ቲዩቡ ላይ ዋርምነቱ እየቀነሰ የኛ ዋርምነት እየወሰድንበት ነው እኛ በእጃችን። ሶ የኛ ዋርምነት እየጨመረ እኩል እስከሚሆን ድረስ ሂት ፍሎ ያደርጋል። ለምሳሌ 40 ዲግሪ ሴልሺየስ ላይ ያለ የኛ እጅ 36 ዲግሪ ሴልሺየስ ነው። ነካውት ቴስት ቲዩባችን ናት። ጣቴን መቀየር አድርጋችሁ ሰዱት፣ ነካውት። ሶ ከዋርመር ወደ ኮልደር ፍሎ ስለሚያደርግ ወደ እኔ እጅ ቴምፕሬቸር ፍሎ ያደርጋል። ቴምፕሬቸር ፍሎ ሲያደርግ ከዚህ እየቀነሰ ነው። እዚህ 39 ይሆናል፣ እዚህ 37 ይሆናል። እኔ የወሰድኩት እዚህ 38 ሲሆን እዚህም 38 ይሆናል። እና ሁለቱም ቦዲዎች ተመሳሳይ ቴምፕሬቸር እጄም ቴስት ቲዩብም ተመሳሳይ ቴምፕሬቸር ሲኖራቸው ፍሎ ያቆማል። ይሄ ነገር ምን ይባላል? ሁለት ኦብጀክቶች ፋይናሊ መጨረሻ ላይ ሴም ቴምፕሬቸር ሲደርሱ ተርማል ኢኩሊብሪየም እንለዋለን። ሙቀታዊ ኢኩሊብሪየም ማለት ኔት የሆነ እኩልነት የእርጋታ ስቴት ማለት ነው። ባላንስድ የሆነ ነገር ነው ኢኩሊብሪየም። የፊዚክስ ቪዲዮዎች ላይ በደንብ ዲፋይን እናደርገዋለን። ብዙ አይነት ኢኩሊብሪየም አለ። ሶ ቴምፕሬቸር ማለት የሂት ፍሎ ዳይሬክሽን መለኪያ ነው። ኤስአይ ቤዚክ ዩኒት ኦፍ ቴምፕሬቸር ኢዝ ኬልቪን። ብዙ ሴልሺየስ ይመስላል፣ እኛም ለዌቨር ምናምን የምንጠቀመው ሴልሺየስ ስለሆነ በኬልቪን ነው። ኤስአይ ዩኒቱ ዲግሪ ኬልቪን ተብሎ የተጻፈው እና ኬልቪን ስሞል ሌተር ኬ አይደለም ካፒታል ኬ ነው። እቺ ነው ያዙ። ሶ እኛም ሞር ፋሚሊየር የሆነው ከሴልሺየስ ጋር ነው። ለዛ ነው 0 ዲግሪ ሴልሺየስ ነው የዋተር ፍሪዚንግ ፖይንት እንላለን። ቦይሊንግ ፖይንቱ 100 ዲግሪ ሴልሺየስ ነው እንላለን። በኬልቪን አናውቃቸውም። ሶ ሪሌሽንሺፓቸውን ይሰጣቸዋል። አንድ ከሴልሺየስ ወደ ፋራናይት፣ ከፋራናይት ወደ ሴልሺየስ መቀየር ስንፈልግ ቫልዩ ማስገባት ነው። ለምሳሌ 100 ዲግሪ ሴልሺየስ ስንት ኬልቪን ነው የሚለው ማወቅ ከፈለግን ይሄ ሪሌሽንሺፕ ስለሚያያይዛቸው 100 ሲደመር 273.15 ሲኳልቱ 373.15 እንዴት ድራይቭ እንደተደረጉ በሌላ ቪዲዮ እናያለን። እና ኬልቪን ማለት ስለዚህ በኬልቪን ይሄ ቫልዩ ማለት በኬልቪን ሲለካ የውሃ ቦይሊንግ ፖይንት ቀይረ ነው። ስለዚህ 373 ኬልቪን ማለት 100 ዲግሪ ሴልሺየስ ነው። ይሄ ለማሳየት እየሞከረ ያለው ፍሪዚንግ ፖይንት ኦፍ ዋተር ለኬልቪን በኬልቪን 273 ኬልቪን በሴልሺየስ 0 ዲግሪ ሴልሺየስ በዲግሪ ፋራናይት 32 ሩም ቴምፕሬቸር በፋራናይት 77 በሴልሺየስ 25 የአንድ ሩም ቴምፕሬቸር 298 ኬልቪን ይሆናል። ቦዲ ቴምፕሬቸራችን እናውቀዋለን 37 ትኩሳት ምናምን ሲለካ ያለው ዲግሪ ሴልሺየስ ነው። 310 ኬልቪን ወይም 98.6 ፋራናይት ነው ማለት ነው።
ሶ እነዚህ ቫልዩዎች ግን እኩል የሚሆኑት ነው እነዚህ ቫልዩዎች ሳይሆን አይ ቲንክ ሴልሺየስ እና ፋራናይት ዩኒቱን ኮንቨርት አድርገን ቼክ ማድረግ እንችላለን። ግን -40 ላይ ሴልሺየስ እና የሆነ ዩኒት እኩል ነው። ትራይ ቼኪንግ ኢት ስለሚጠየቅ ነው። ይሄ ጥያቄ ካልኩሌሽን ውስጥ ሳገቡ -40 እንደሆነ እንድታውቁ ብዬ ነው። The Kelvin scale assigns a value of 0 Kelvin to the lowest possible temperature. ዝቅተኛ lowest possible temperature እዚህ ዓለም ላይ ማግኘት የምንችለው ትንሹን የቴምፕሬቸር ቫልዩ ኬልቪን ሳይ በኬልቪን ስኬል አብሶሉት 0 ተብሎ ይጠራል። 0 ኬልቪን ማለት ነው። 0 ኬልቪን ማለት 0 ዲግሪ ሴልሺየስ ማለት አይደለም። -273.15 ዲግሪ ሴልሺየስ ማለት ነው። ይሄ አብሶሉት 0 ሲባል ሃይፖቴቲካል ነው። እቺ ምድር ላይ እቺ ቴምፕሬቸር ብትመጣ ሁሉ ነገር ያቆም ነበር። እኛ መንቀሳቀስ ምናምን አንችልም። ግን አብሶሉት 0 የመጨረሻ ትንሹ ቴምፕሬቸር ተብሎ በሐሳብ ያለ ቴምፕሬቸር እንደሆነ ወቁ። የሞለኪውሎች እንቅስቃሴ በጭራሽ የለም ማለት ነው 0 ኬልቪን ላይ። እዛ ነው ሶሊድ 0 የሚባለው። ሶ ሌላው ሞል ነው። ሞል ወይም አማውንት ኦፍ ሰብስታንስ ቅድም ስናወራው ነበር። አሞል ኦፍ ኤኒ ሰብስታንስ ኤሞል ኦፍ አተም ሊባል ይችላል። ኤሞል ኦፍ ሞለኪውል፣ አሞል ኦፍ አየን፣ ይሄን በሌላ ቪዲዮ እናያለን። አንድ ሞል ኦፍ ምንም ነገር ሲባል አሁን ለምሳሌ አንድ ደርዘን ኦፍ ምንም ነገር፣ አንድ ደርዘን ኦፍ ደብተርም ከተባለ 12 ደብተር ነው ራይት። አንድ ደርዘን ኦፍ እንቁላል ከተባለ 12 እንቁላል ነው። አንድ ሞል ኦፍ ኤኒ ሰብስታንስ ይሄን ያክል የዛ ሰብስታንስ ነው። 6.023 times 10 to the 23 የዛ ሰብስታንስ ፓርቲክል። አንድ ሞል ኦፍ አተም አለ ከተባላችሁ ይሄን ያክል ፍሬ አተም አለ ማለት ነው። ቅድም ማይነስ ብያለሁ። አምሶር ፖዚቲቭ ነው። ኦፍ ኮርስ ፖዚቲቭ ነው ደግሞ ቁጥር ነው። ይሄን ያክል ብዛት አለ ስንል አተሙ ብዙ መሆን አለበት። አቮጋድሮስ ኮንስታንት ትባላለች እቺ ነበር። በሌላ ቪዲዮ የበለጠ እንመለከታለን። አሁን ወደ ድራይቭድ ኤስአይ ዩኒትስ ገባን። ድራይቭድ ቅድም እንዳልኩት ነው ውስጣቸው ፋንዳሜንታል ፊዚካል ኳንቲቲዎች እርስ በርስ ሲባዙ ወይ ሲካፈሉ የሚመጣ ነው። ሶ እቺን ጥያቄ እንስራት። People often say that gold is heavy and aluminum is light. Right? Gold ወርቅ ከባድ ነው እንላለን። በአማርኛ አትወሰዱት። አሉሚኒየም ደግሞ ላይት ናት፣ ቀላል ናት እንላለን። Do they mean that a gold bracelet weighs more than aluminum extension layer? እንደዚህ ሲሉ የአሉሚኒየም በአሉሚኒየም ኤክስቴንሽን የተሰራ መሰላል ከጎልድ ብሬስሌት ይበልጣል፣ ጎልድ ብሬስሌት ይበልጣል እያሉ ነው? ኖ አይደለም። ጎልድ ብሬስሌት ሲባል እንደዚህ እጃችን ላይ የምናደርጋት ብሬስሌት ናት። ኤክስቴንሽን ላደር ደግሞ ኖ። ስለማስ አይደለም የምናወራው። ሲምፕሊ ይሄ ጥያቄ ሊያስረዳን ይፈልገው ሄቪ እና ላይት ሲባል it's not about mass, it's about density። ስለማስ እንዳይመስላችሁ። ዴንስነት ውስጡ እፍግ ያለው እፍጋት ይባላል። ዴንሲቲ በአማርኛ ውስጡ ጥቅጥቅ ያሉ ነገሮችን ያጠቃልለው ነገር ሄቪ ይባላል። አሉሚኒየም ያስታውቃል። አሉሚኒየም ፎይል ማየታችሁ ከሆነ ጭንቅ ያለው ነገር አለ። ጎልድ ኢዝ በጣም ሄቪ፣ ውስጡ ያሉት ሞለኪውሎች ተጠጋግተው በአንድ ትንሽዬ ቦታ ላይ የተቀመጡት። የአሉሚኒየም ደግሞ ሪሌቲቭሊ ላይት ነው ማለት ነው። ሶ ሄቪ ኤንድ ላይት አር ተርምስ ዩዝድ ቱ talk about density። ይሄ ለማሳወቅ ነው ጥያቄ ሸወድናል። so derived physical quantities በderived SI units ነው ኤክስፕረስ የሚደረጉት። so ለምሳሌ ወደ ፎርስ እንግባ። ፎርስ is the product of mass and acceleration። so የማስ SI unit አለ ሲባዛ በአክሰለሬሽን SI unit ሜትር ፐር ሰከንድ ስኩዌር፣ ኪሎግራም ሜትር ፐር ሰከንድ ስኩዌር። so the -2 ማለት ኪሎግራም ሜትር ኦቨር ሰከንድ ስኩዌር ነበር። ፐር ማለት ኦቨር ነው ራይት። ሶ ማንኛውም ከታች ያለ ቫልዩ ወይም ዲኖሚኔተር ላይ ያለ ቫልዩ ወደ ላይ ስናመጣው ያለውን ሳይን ይቀይራል። ፖዚቲቭ ከነበረ ኔጌቲቭ ይሆናል። ሶ ይሄ ማለት ኪሎግራም ሜትር ሰከንድ ቱ ዘ -2 ይሆናል ማለት ነው። ሶ እቺ ዩኒት ደግሞ በስም ሁሌ እንደዚህ ያለን መጥራት ስለማንችል ኒውተን ብለን እንጠራታለን። 1 ኒውተን 1 ኪሎግራም ሜትር ፐር ሰከንድ ስኩዌር ነው እንላለን ማለት ነው። ቮሊዩም ቅድም ብያለሁ the amount of space occupied በማንኛውም ነገር ሶሊድ ሊኩዊድ ወይም ጋዝ የያዘው ቦታ
መሬት ላይ ቁጭ ብሎ ብቻ አይደለም አየር ላይ ወደ ላይ ከፍ ካለ 3D ነው ብያችኋለሁ። የያዘው ቦታ is called the volume። አሁን ይህን ኦብጀክት ለምሳሌ ብስለው ኦብጀክት አለች እዚህ መሬት ላይ የያዘችው ቦታ ብቻ አይደለም ቮሊዩም የሚያስብላት ይሄ ኤሪያ ሆነ እቺም ከፍ ብሎ አየር ላይም የያዘው ቦታ ሶ ቮሊዩም ሲባል አጠቃላይ ስፔስ ላይ ኦኩፓይ ያደረገው ቦታ ነው። አየር ላይ 3D ሲባል እንደዛ ነው። ሶስተኛው ዳይሜንሽን ነው ይሄ ፓርት። እኛ ሁሌ 2 ዳይሜንሽኖች አሉ። ሰርድ ዳይሜንሽን ደግሞ ከፍ ያለ ከዚህ እያያችሁበት ካላችሁት ላፕቶፕ የወጣ ዳይሜንሽን አለ። በሌላ ቪዲዮ እናያለን። እሱ hard to explain። so the volume of a liquid የሊኩዊድ ቮሊዩም በግራጁዌትድ ወይም ሜዠሪንግ ሲሊንደር በዚህኛው መለካት ይችላል። ወይም በቢሬት ወይም በፒፔት ወይም ቮሊዩሜትሪክ ፍላስክ ግን used to take measured volume of the liquid ይዞ ለማመላለሻ መጠቀም ቮሊዩሜትሪክ used to take measured volume of the liquid ይላል። ሰው እነዚህን ሶስት ዩኒቶች which of the following is a unit an instrument is to measure the volume ስትባሉ ለመመለስ ይመቻል ማለት ነው። so volume is a derived quantity in chemistry, right? ሶስቴ ሌንግዝ ተባዝቶ ነው ሌንግዝ ታይምስ ሌንግዝ ሶስቴ ሌንግዝ ኪዩብ ነው የሚሰጠው። so derived ነው ከሆነ ነገር የመጣ ነው። it's ሊትር የሚባል ዩኒት አሉ። ዘይት ምናምን ስንገዛ በሊትር ነው የምንገዛው right? እሱ ኦኩፓይ በሚያደርገው ስፔስ ነው። 1 liter is defined as being equal to 1000 cubic centimeter። እነዚህን ዴሪቬሽኖች መስራት ይቻላል ግን እነዚህን ያዙ። እነዚህን ሁለቱን ከያዛችሁ እቺ ኢነፍ አሁን ለምሳሌ 1 ሊትር 1000 ሴንቲሜትር ኪዩብ ነው አለ። ይሄን ጊቭን ተሰጣችሁ። 1 ሚሊ ሊትር ስንት ነው ከተባላችሁ ሚሊ ማለት እዚህ ጋር 10 to the power of -3 ናት። በቃ ስሟ ነው የዚች ሰዎችን ሚሊ ለማጥፋት እቺ 1/1000 ናት። በ1000 ያባዛትና ሲጋር 1 ሚሊ ሊትር ሲቆጣ 1 ሴንቲሜትር ኪዩብ ራይት። መጀመሪያ አለ ሚሊ ማለት 1/1000 ነው። 10 to the -3 ነው። እኔ በ10 to the power 10 the power of 3 አባዛኝ። ለአንዱ ሳይድ ያደረኩትን ደግሞ በአንዱም ሳይድ ማድረግ አለብኝ። ስለዚህ ይሄ በዚህ ይጣፋና ምን ይቀራል? ሚሊዋ ጠፋች ማለት ነው። 1 ሊትር ቀረ። በዚህ በኩል ደግሞ 1000 ሴንቲሜትር ኪዩብ ቀረኝ ማለት ነው። so I already know what it's drive ማድረግ እንደምችል back and forth እንዴት ድራይቭ እንደሚደረግ በሌላ ቪዲዮ ለመመልከት እንሞክራለን። ግን እነዚህን ፕሪፊክሶች ይዞ ፌር ፕሌይ ማድረግ በዚህ ያደረግነውን ነገር ፌርሊ በሁለተኛው ኢኩዌሽን ሳይድ የሚያደርገው ይሄን ነው። the volume of a solid object with a rectangular shape can be calculated as ቅድም ብያለሁ የአንድ ቦዲ ሌንግዙ ከዛ ዊድዙ ቁመቱ ማለት ነው። ሌንግዙ ዊድዙ ስፋቱ ሲባዛ በከፍታው ብናደርግ ቮሊዩምን እናገኛለን ማለት ነው።